ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናል የተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ያልኩ እንደተለመደው በየሳምንቱ የተጠቀምኩት ያለውን ትሪትመንት ዛሬ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ለተከታታይ ኦልሞስት ከአሁኑ ጋር 2 ሳምንታት ይመስለኛል በየሳምንቱ ትሪትመንቱን እየተጠቀምኩ፣ ነገር ግን ቪዲዮ እየሰራሁ አይደለም በተለያየ የስራ ብዛት ምክንያት። ስለዚህ የምትከተሉ ጓደኞቼ አልጠፋሁም። እኔም የተጠቀምኩት ያለውን ትሪትመንት መጠቀሜን አላቋረጥኩም ማለት ነው። ስለዚህ በዚህ ሳምንት የተጠቀምኩትን ትሪትመንት ይዤላችሁ መጥቻለሁ። እንድትከታተሉ በአክብሮት እየጋበዝኩ ምናልባትም ለቻናሌ አዲስ የሆናችሁ ተከታታዮች ካላችሁ ቪዲዮውን ሰብስክራይብ፣ ከዛም ወደፊት የምሰራቸው የተለያዩ ቪዲዮዎች በፀጉርም ዙሪያ ሊሆን ይችላል በተለያዩ ጉዳዮች ይዤላችሁ የሚመጣው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን እንዲሁም ለሌሎች እንዲደርስ ሸር የሚለውን እንደዚሁም በመጫናላችሁ ማለት ነው። ቪዲዮውንም ላይክ ማድረጋችሁን አትርሱ። ይህን እያልኩኝ እኔ በዚሁ ልሰነበታችሁ። በሌላ አዳዲስ ቪዲዮዎች እስከምንገናኝ ሰላም ሁኑ። ቻው።